ሀገሬ ልጆች እንደምናችሁ፣ ዘና ነኝ ዛሬም በሌላ ቪዲዮ። ዛሬ ደግሞ በርሊንግተንን ይዤላችሁ መጥቻለሁ። ኮፍ ፋክቶሪ ሂውስተን ቴክሳስ ያለው ማለት ነው። በጣም የምወደው ስቶር ነው። ለመጀመሪያ ጊዜ አስር ጊዜ ሆነኛል እዛ መሄድ ከጀመርኩኝ። እዚህ መምጣት ከጀመርን ሁል ጊዜ ነው የሚሄደው እዚህ ስመጣ ና በጣም አሪፍ አሪፍ እቃዎች ያሏቸው ናቸው እና ብራንድ ኔሞች ያሏቸው ማለት ነው። እና በጣም በሎው ፕራይስ ነው የሚሸጡት። እኔ በጣም የምወደው ነምበር ዋን ስቶር ነው። ሁለተኛው ጄሲፔኒ ነው የምወደው። እና ያሏቸው ቤብስ የቤብ ኮሌክሽኖች አሏቸው። ጫማ አላቸው፣ ምን አላቸው፣ ማይክሮ ኮርስ አላቸው፣ ጫማዎች ምናምን ነገር። እና ፕራይሱን ስታዩት በጣም ነው የሚገርመው። እና ስትገዙት የምትገዙበት ፕራይስ እና ከዚህ በፊት የነበረበት ፕራይስ በጣም ይለያያል። እና እኔ በጣም የምወደው ስቶር ነው። ከወደዳችሁት እና እናንተ በምትሄዱበት ስቶር ከሆነ ፕሊስ ንገሩኝ፣ እሺ፣ ምኑን እንደምትወዱት ማለት ነው። እኔ በጣም ነው በጣም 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 ከምወደው ስቶር አንዱ አሜሪካን ውስጥ በርሊንግተን ነው። እና ያ እና ብዙ ነገሮችን ነው የወሰድኩት ለልጆቼ ራሱ ጫማዎች፣ ልብሶች ምናምን ነገር። እና ያ በጣም ደስ ይላል፣ ፕራይሱም ደስ ይላል። አፎርደብል የሆነ ፕራይስ ነው። እና ያው ብራንድ ኔም ያላቸውንም ነገሮች ብዙ ነገሮች ታገኛላችሁ። I really love the store. So ልንገራችሁ ብዬ ነው የመጣሁትኝ። እና አት ነገሮቹን የገዛኋቸውትን ማለት ነው እንትን ብያቸዋለሁኝ፣ ፕራይሳቸው ምናምን ነገር ቪዲዮ አንዳንዶቹን አንስቻለሁኝ፣ ትመለከቱታላችሁ። ለሴት ልጆች አቤት ልብሶቻቸው እንዴት እንደሚያምር በስማም። ስቶሩን በአጠቃላይ በወስድ ደስ ይለኝ ነበር። እና በጣም ደስ ይላል የሴት ልጆች ልብሶች ያሏቸው ምናምን ነገር። ያ ላይክ አሰድ በጣም አፎርደብል የሆኑ ነገሮች ናቸው። እና የምትጠቀሟቸው ከሆነ እናንተ የምትሄዱ ከሆነ እናንተ እስኪ ንገሩኝ የትኛው ስቶር ነው አሜሪካን ውስጥ ፌቨሪታችሁ የሆነው ስቶር። ያ እና ለልጄ ስንቴ ደግሞ ይሄንን ማይክሮ ኮርስ በጣም የምታምር ስፓርክሊንግ ሹዝ አግኝቼ ገዛ ሁላት። እና $24 ኢትስ ዌይ ቺፐር 39 ነበረ 30 ብር ማለት ነው። ሶ ኢትስ ቬሪ ቺፕ አንድ ዲስ ዋን ዘ ኔክስት ዋን ኢዝ ሬንቦው ሚኒ ዛት አይ ጋት It was $24. It was $13. $13. ማለት ነው። በጣም የምታምር ሹዝ ናት፣ የምታምር ጫማ ናት። ለልጄ ደግሞ ፓምፓ ይሄንን ያገኘሁለት ለሱ the price is decent price $32 ነበረ 23 ብር ማለት ነው። ያስ ቻምፒየን ኮሌክሽኖች አሏቸው፣ የቻምፒየን ልብሶች ማለት ነው። እነሱም አሏቸው በጣም የሚያማምሩ ጆርደን ማይክል ጆርደን ኮሌክሽኖች አሏቸው። በቃ የሌለ ነገር የለም። እና እንዳልኳችሁ ማለት ነው ቤብ አላቸው፣ የቤብም አላቸው ኮሌክሽኑ እንዳለ። እና እንዲያውም ለዴቴ እንዲያውም ሲሄድ የተነሳሁባት ፒክቸር አለች፣ አንድ ፎቶ የገዛኋት ልብስ ቀሚስ እቺ ቀሚስ ማለት ነው ኤችኤምፒ ኮሌክሽን 10 ብር 11 ብር 24 ብር ነበረ 11 ብር። በጣም በጣም ርካሽ ነው። አፎርደብል ፎር ኤኒባዲ አይ ሪሊ ላቭ ኢት። ሶ ያ እናንተም የምትሄዱበት ስቶር ከሆነ ፕሊስ ኮመንት አድርጉልኝ ቪዲዮ ላይ። እና ደግሞ ይሄ ደግሞ ጆርደን ማይክል ጆርደን ኮሌክሽን ፎር ማይ ሳን ያ ፕራይሱ በጣም ነው የሚገርመው። ላይክ ግማሹ ያው ወደድ እንዳለ አለ፣ ግማሹ ደግሞ ወደድ አይልም። ግን ይሄኛው ሶስት ፒስ ነው የመጣው። ሰው ያ አንድ ዲስ ዋን ኦዝ ጁሊ አንድ ዋት ዋዝ ኢት ያ ጀን አንድ ጄሲ ኮሌክሽን
ለልጄ ይሄኛውም ጆርዳን ጆርዳን was like how much was this one ይሄኛው 38 ብር ነበር ከነሱሪው ማለት ነው ከዛ በ 17 ብር እና በጣም ረካሾች ናቸው ኤንዋይሲ ይሄንን ለነግራችሁ ብዬ ነው የመጣሁት ሁላችሁንም ወዳችኋለሁ ናይኪ ፓንት ደግሞ ለልጄ በ 6 ብር እና ኤንዋይሲ ይሄንን ላሳያችሁ ብዬ ነው የመጣሁት between የbetween collection ውስጥ ደግሞ አሉ